በሶስት መገለጫ የሚንቀሳቀሱ ኃይላት የሚል ነው ራሱ። እነኚህም ሶስት ኃይላት በሌሊት በውድቅትና በጨረቃ የሚሰሩ ኃይላት ናቸው። በሌሊት የሚሰሩ አጋንንቶች አሉ። በውድቅት የሚሰሩ አጋንንቶች አሉ። በጨረቃ የሚሰሩ አጋንንቶች አሉ። ሌሊት ላይ የሚወጡ መናፍስቶች አሉ። የመጀመሪያ ስራቸው መግደል። ብዙ ሰዎች የሚሞቱት ሌሊት ነው። ለዚህ ነው ሁሉ ጊዜ ለቅዱሳን በጣም አደገኛ እንዳይሆንባቸው ወደ ትልቅ እግዚአብሔር መረዳት ካልሄዱና እግዚአብሔር መንፈስ ሊድ ካላረጋቸው በስተቀር ሳይጸልዩ መተኛ is a very dangerous situation for them. ሁለተኛው ውድቅት ላይ የሚሰራ መንፈስ ነው። ውድቅት ማለት ከ6 ሰዓት ጀምሮ እስከ 8 ሰዓት ባለችው ሰዓት የሚሰራ እርኩስ መንፈስ አለ። ይሄ መንፈስ በጣም በተለየ አጀንዳ እየተንቀሳቀሰ የሚሰራው መንፈስ ነው። መንፈሱ የሚመሰለው በሴት ነው። መጽሐፍ ቅዱስ ምሳሌ ምዕራፍ 7 ላይ ይሄ በውድቅት የሚሰራውን በሴት የምትመሰለውን መንፈስ በቀጥታ ይናገራል። ውድቅትም ሲሆን በሌሊት በጽኑ ጨለማ እነሆ ሴት ተገናኘችው፣ የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች። የመጀመሪያ ስራዋ ሴቶቹን ወንድ ሆኖ መጥቶ እንደ ወንድ ይገናኛቸዋል። ወንዶቹን ሴት መስላ በሆነ ሰው ፊት ተመስሎ መጥቶ አብሯቸው ይተኛል። ይህ መንፈስ በተደጋጋሚ በህልም እየመጣ የሚገናኙ ሰው በመጀመሪያ የሚሆነው ትዳሩን አደጋ ውስጥ ይጥላል። ሶስተኛው በጨረቃ የሚሰራ መንፈስ ነው። የጨረቃ መንፈስ የበሽታ መንፈስ ነው። የጨረቃ መንፈስ ሽባ የሚያረግ መንፈስ ነው። የጨረቃ መንፈስ እብድ የሚያረግ መንፈስ ነው። የጨረቃ መንፈስ የሚጥል በሽታ የሚሰጥ መንፈስ ነው። አራት ነገሮች ላይ ይሰራል። የሚሰሩት በጨረቃ ነው። እንዴት አወቅኳቸው? የእግዚአብሔር ቃል ማቴዎስ ላይ አራቱንም ነገሮች ይናገራል። ማቴዎስ ምዕራፍ 4 ቁጥር 24 ላይ ዝናውም ወደ ሶርያ ሁሉ ወጣ፣ በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎች ወደ እርሱ አመጡ ፈወሳቸው። መፈታት የሚፈልግ ሰው በጌታ በኢየሱስም አይ ፕሮፌሳይ ዛሬ የእግዚአብሔርን እሳት ጠራለሁ፣ በዚህ እሳት በኢየሱስም ነጻ ትወጣላችሁ። መልእክቱን በደንብ ስሙ። መልእክቱ በጣም የናንተ ፈውስ፣ የናንተ መፈታት፣ የናንተ መልስ ያለበት ነው። ስለዚህ በደንብ ስሙ። በሶስት መገለጫ የሚንቀሳቀሱ ኃይላት የሚል ነው ራሱ። በሶስት መንገድ ወይም በሶስት መገለጫ ሙቭ የሚያረጉ principalities powers ዛሬ ወገባቸው ተሰብሮ ከላያችሁ ላይ መሰናበት ይሆናል። አሜን። ግን አሜን የሚለኝ ሰው አልሰማውም። ዛሬ ከላያችሁ ላይ ዛሬ ይሄዳል። አሜን። በስንት አልኩኝ? በሶስት መገለጫ የሚንቀሳቀሱ ምኖች ኃይላት። ሲ ኃይላት በሉ። ኃይላት መጽሐፍ ቅዱስ እንደሚላቸው ነው። ኃይላት ስልጣናት፣ አለቆች እንደሚል እኔ ኃይላት ብዬ የወሰድኩት ከዛ ከመጽሐፍ ቅዱስ ሐሳብ። ክብር ለኢየሱስ ይሁን። መገለጫቸው ሶስቱን ዛሬ ልናገር እንጂ በጣም ብዙ መገለጫ አላቸው። ግን እነኚህን ሶስቱን ያያየን የራሳችሁ ችግር እዛ ሶስቱ ውስጥ ታዩታላችሁ። ሶስቱ ውስጥ ካገኛችሁ ያው እግዚአብሔር ምስክሬ ነው፣ እንደዚህ አውጥታችሁ የራሳችሁን በረከት ይዛችሁ ትሄዳላችሁ። አንድ ሰው አሜን አለ። እኔም እዚህ ጋር አሜን ልልስ። ይኸውላችሁ እግዚአብሔር አምላክ አስማት አይሰራም። እግዚአብሔር አምላክ አስማተኛ አይደለም። እግዚአብሔር አምላክ ግን ተአምራት ያደርጋል። አሜን። የርሱ ተአምራት የሚገለጠው ደግሞ እንዲህ ባለ መልእክት ውስጥ ነው። ስለዚህ መልእክተኛ ነኝ፣ መልእክት አለኝ፣ መልእክቱን እናገራለሁ። ከሰማችሁ በኋላ ተአምራቶቻቸውን ከውስጥ ትወስዳላችሁ። አሜን። የአስማት መንፈስ የተወጋ ይሆን። አሜን። በኢየሱስም የተወጋ የሆነ። አሜን። እስኪ አንድ ሰው አሜን ካለ ጮክ ብሎ አሜን ይላል። አሜን። ሃሌሉያ። ክብር ለኢየሱስ ይሁን።
እንግዲ እግዚአብሔር አምላክ ኃይላትን የሚመታ የእግዚአብሔር አቅም እንዲገለጥ መጽሐፍ ቅዱስ ሲነገር የዳቢሎስን ሥራ ያፈርስ ዘንድ የእግዚአብሔር ልጅ ኢየሱስ ክርስቶስ ተገለጠ ይላል። ማን የተገለጠው? ጮክበሉና ነገሩኝ። ብዙ ሰው በተገለጠው ጌታ ባፈረሳቸው ጌታ ለመጠቀም ስፔሲፊካሊ ሪቪሌሽን ወይም መገለጥ ያስፈልገዋል። ብዙ ሰው ያለበትን ችግር ያለበትን ቋጠሮ ያለበትን ጥያቄ ሁሉ የሚፈታ ነገር ከመገለጥ በኋላ ሲቀበል አይቻል። ምክንያቱም እነኚህ ኃይላት ተሰውረው ተደብቀው ተከልለው የሚሰሩ ናቸው። ዛሬ ግን እንደዚህ ስገልጣቸው አሃ ትላላችሁ። አንድ ቃል ስታወጡ እንደ እንጨት ትሰብራላችሁ። አሜን። እስኪ አንድ ሰው አሜን ይበል። እነኚህም ሶስት ኃይላት በሌሊት በውድቅትና በጨረቃ የሚሰሩ ኃይላት ናቸው። እስኪ አንድ ሰው ጮሆ በሌሊት ይበል፣ በውድቅት ይበል፣ በጨረቃ ይበል። በስንት ነገር መስማት የሚፈልጋለ? ልቀጥል? ኦኬ ልቀጥል ወይ ወይስ ወደ ጸሎት ልግባ? በሌሊት የሚሰሩ አጋንንቶች አሉ። በውድቅት የሚሰሩ አጋንንቶች አሉ። በጨረቃ የሚሰሩ አጋንንቶች አሉ። በቀትር የሚሰሩ አጋንንቶች አሉ። እኩለ ቀን ላይ ቀትር ላይ ክርር ባለ ፀሐይ የሚለቀቁ አጋንንቶች አሉ። ጨረቃ ሲወጣ የሚሰሩ አጋንንቶች አሉ። ሌሊት ላይ የሚሰሩ አጋንንቶች አሉ። ውድቅት ላይ የሚሰሩ አጋንንቶች አሉ። ቀትርን ከሌላ ጋር አግርጌ አገለግላችኋለሁ ወይም እንድታቋ አረጋለሁ። እነኝን ሶስቱን ግን ካወቃችሁ አደለም ለራሳችሁ ለሌላ ሰው በረከት ፈውስ ትሆናላችሁ። አሜን አሜን። ትሄድና ይሄ በሌሊት የሚሰራ መንፈስ ነው ስትል ገና መንፈሱ ሰማይ ደርሶ ለምን ብትሉ ብዙ ጊዜ አይታችሁ እንደሆነ ሰይጣን ውሸታም ነው አይልም። የውሸት አባት ነው የሚለው። The father of lie ነው የሚለው። ውሸታም አይደለም፣ የውሸት አባት። ምክንያቱም ፋብሪኬት የሚደረጉ ውሸቶች፣ ጨለማዎች፣ ሞቶች ሁሉ በእርሱ ናቸው። ሁላችሁም እንደምታውቁት በቤታችሁ አንድ ሌባ በሌሊት ቢገባ እና ሌባው ግንብ ዘሎ ብዙ ነገር ቢዘርፍ ብዙ ነገር ቢያወጣ እና ደግሞ በፖሊስ ቢያዝ እና አንተን የሰረከው ቢባል በትክክለኛው እንዴት እንደገባ ምን እንደለበሰ ምን እንደወሰደ ስንት ሰዓት ላይ እንደሆነ በርግጥ በተጨባጭ ካልነገራችሁት እኔ አይደለሁም ይላችኋል። እውነት ነው ውሸት ነው? ነገር ግን አንተ የሆነ በካሜራ ቀርጻችሁ የገባው በዚህ ሰዓት ነው፣ ልክ 7 ሰዓት ላይ ነው ዘለ የገባው፣ የገባው ደግሞ በዚህኛው ግንብ ጋር ነው፣ ያደረከው ደግሞ ጫማ እንዲህ አይነት ጫማ ነው፣ ልብሱ ደግሞ እንዲህ አይነት ልብስ ነው። መጀመሪያ ስትመጣ ይሄኛውን በር ነው የሰበርከው፣ ይዘህ የወጣው ደግሞ ይሄንን እቃ ነው ስትሉት እውነት መሆኑን እያወቀ በሄደ ቁጥር አይኑ እየፈጠጠ በውሸት መቆም ስለማይችል እውነት እያጋለጠው መጨረሻ ላይ ውሸት እንደሆነና እሱ እንዳረገ መናገር ይጀምራል። እውነት ውሸት፣ እውነት ከሆነ ውሸት አይቆምም። ሰይጣንም እንደዚሁ ነው። እርኩሳን መናፍስቶች ምን እንዳደረጉ እንዴት እንዳረጉ እንዴት እንደሚገቡ እንዴት እንደሚሰሩ እንዴት እንዳበላሻችሁ ሙሉ ማስረጃ ካላችሁ ወዲያው በፊታቸው ይወድቃሉ። መናፍስቶቹ እዛው ጋር ወድቀው እናንተ ነፃ ወጣችሁ ትሄዳላችሁ። አሜን። ስለዚህ ነው ይሄንን ቃል ከሰማችሁ ዛሬ እየሰማችሁ በእናንተ ላይ የሚሰራ መናፍስት ሁሉ ዛሬ በእሳት ይቃጠላል። ስለዚህ አይደለም ለራሳችሁ ለሌላው በረከት ትሆናላችሁ ምለው እውነት ሲገባችሁ መናፍስቶቹን ታቃላችሁ። ዛሬም እንደዚህ አይነት መናፍስቶች እያበዱ ይወጣሉ። በመጀመሪያ በሌሊት የሚሰራ መንፈስ ምንድን ነው የሚሰራው? እንዴት ነው የሚሰራው ምለው እናያለን። ከሁሉ በፊት ግን አንድ መጽሐፍ ቅዱስ ላይ የሚታወቅ የመጽሐፍ ቅዱስ ሐሳብ አለ። ሱን ጥቅስ ሁላችንም ከአንደኛ ነገሥት ምዕራፍ 3 ከ18 እስከ 19 ያለውን አነባለሁ። ከ18 በላይ የሚናገረው ሁለት ሴቶች ነበሩ። ሁለቱም ልጆች ወለዱ እና የወለዱትን አንደኛዋ ገደለች። ከዛ በኋላ ለክስ ሰለሞን ጋር ሄዱ።
ልሰንጥቀውና ላካፍላችሁ ወይ አለው። አይ ልጇ ይሆኖ አይሰንጠቅ ለሷ አይሰጣለ ልጇ ያለው ነው ደሞ ይሰንጠቅ አለች። በዚህ ዳኛቸው ይላል ይሄን ታሪክ ሁላችሁም ታቃላችሁ። እኔ የምናገረው ሐሳብ ግን እሱ ስላልሆነ ሐሳቡን አነባለሁ። እንዴ አለች ሰለሞን ፊት ከቀረቡ በኋላ 18ኛው ቁጥር ላይ እኔ ከወለድኩ ከሶስት ቀን በኋላ ይቺ ሴት አለች ወለደች። እኛ በቤት ውስጥ ነበርን፣ ከሁለታችንም በቀር ማንንም በቤት ውስጥ አልነበረም። እርሷም በላዩ በልጇ ላይ ስለተኛችበት የዛች ሴት ልጅ በሌሊት ሲጮክ በሉና ጉባኤው በሌሊት ይበል ሞተ። የዛች ሴት ልጅ በምን ሰዓት ነው የሞተው? ቁጥር 20 ላይ እርሷም በኩለ ሌሊት ተነስታ እኔ ባራተኝቼ ሳለው ልጄን ከአጠገቤ ወሰደች፣ በብብቷም አደረገችው፣ የሞተውንም ልጇን በኔ ብብት አደረገች ይላል። ይሄ ሁሉ በምንድን ነው የተደረገው? በምንድን ነው የተደረገው? በሌሊት። ሌሊት ላይ የሚወጡ መናፍስቶች አሉ። የመጀመሪያ ስራቸው መግደል ነው። ብዙ ሰዎች የሚሞቱት ሌሊት ነው። ብዙ የሞት መናፍስቶች የሚንቀሳቀሱት በሌሊት ነው። ለዚህ ነው ሁል ጊዜ ለቅዱሳን በጣም አደገኛ እንዳይሆንባቸው ወደ ትልቅ የእግዚአብሔር መረዳት ካልሄዱና የእግዚአብሔር መንፈስ ሊድ ካላረጋቸው በስተቀር ሳይጸልዩ መተኛ is a very dangerous situation ይፈጥራል። ወደ መኝታ ሳይጸልዩ የመናፍስን ስራ ሳያስሩ አጋንንቶችን አስረው በእግዚአብሔር ፊት ጸልየው ካልሆነ በስተቀር ወደ መኝታ የሚሮጡ ሰዎች በሌሊት የሚንቀሳቀሱ የሞት መናፍስቶች ድንገት ገብተው ከሆነ ነፍስ ይዘው ነው የሚወጡት። ዛሬ ግን በሌሊት ተዘጋጅተው ነፍስ ለመንጠቅ የተዘጋጁ መናፍስቶች በጌታ በኢየሱስ ስም ዛሬ አዛቸዋለሁ። ዛሬ ወገባቸው ይሰበራል። ሌሊት ላይ የሚወጡ መናፍስቶች አሉ። የመጀመሪያ ስራቸው መግደል ነው። ብዙ ሰዎች የሚሞቱት ሌሊት ነው። ብዙ የሞት መናፍስቶች የሚንቀሳቀሱት በሌሊት ነው። ለዚህ ነው ሁል ጊዜ ለቅዱሳን በጣም አደገኛ እንዳይሆንባቸው ወደ ትልቅ የእግዚአብሔር መረዳት ካልሄዱና የእግዚአብሔር መንፈስ ሊድ ካላረጋቸው በስተቀር ሳይጸልዩ መተኛ is a very dangerous situation ይፈጥራል። ጆቻቸውን አይገሉ። የፈለገች ምታንኮራፋ እናት ብትሆን ልጇ ላይ ተኝታ አትገልም። ራሷ consciously በብዙ መረዳት ልጇን እስከሚያድግ ድረስ እያጠባች ሳይሞት ሳትወጣበት ሳትገለው ሌሊቶቹ ያልፉ ነበር። ግን መንፈሱ ሲመጣ ሰዎቹን ከቁጥጥር ውጪ ያረጋል። የገዛ ልጇን ራሷን ገልብጦ አፍኖ ገሎባታል። ማን ነው ያረጋው? በሌሊት የሚሰራው የሞት መንፈስ ነው። ብዙ ጊዜ ሌሊት ሌሊት እየተነሱ ኤሌክትሪክ የሚጨብጡ በር ከፍቶ ወጥቶ መኪና የሚገጫቸው ሌሊት ላይ የሚሰራ መናፍስት አለ። ዛሬ በጌታ በኢየሱስ ክርስቶስም እዚህ ውስጥ ያላችሁ ሌሊት ላይ ምንም ነገር እንዳትረዱ አይምሯችሁን ዘግቶ በህልም እስኪ መስላችሁ ድረስ አይኖቻችሁን ገልጦ ብዙ ነገር የሚያስደርጋችሁ አጋንንት አዛለ ዛሬ ይጋለጣል። አንድ ሰው አሜን አላለም? ይጋለጣል። ዛሬ ሌሊት ላይ የሚያባንናችሁ ሌሊት ላይ የሚያንቃችሁ የሞት መናፍስቶች ናቸው። ሌሊት መጥቶ የሚያንቃችሁ አለ። አንዳንዶች እዚህ ውስጥ ስፒሪት ኦፍ ዴድ ናቸው። የሞት መንፈስ የሚሰራው ጠቅላላ ሌሊት ነው። ያንቃል፣ ድምጽህን ያፍናል። ሰው መጣራት ትፈልጋለህ? ሰው መጣራት ትፈልጋለሽ? ብዙ ጊዜ አትችም። ምክንያቱም የሞት መንፈስ ምልክት ነው፣ የሚሰራው ሌሊት ነው። የሚያንቀህ አንገትህን። ስንቶቻችሁ እንደዚህ አይነት ነገር ገጥሟችሁ ያውቃል? እዚህ ውስጥ በጣም ብዙ። ዛሬ ያ የሞት መንፈስ በኢየሱስ ስም ከቤታችሁ ይወጣል። አንድ ሰው አሜን አላለኝም? የሚያምን ሰው እዚህ ጋር አሜን ይበል። የሞት መንፈስ ሌሊት ይሰራል፣ ሲመጣ ይገላል። እቺ ሴት በሌሊት ልጇን አስገደላት። ከዛ በኋላ ያለ ልጅ መሆን ስለማትፈልግ የሰው ልጅ የኔ ልጅ ነው ብላ ማለት ጀመረች። ቁም ነገሩ ግን ያስገደላትን አላወቀችው። ጆቻችሁን አንሱ። በሌሊት መጥቶ ቤተሰቦቻችሁን፣ ንግዳችሁን፣ ያላችሁን ነገር በጠቅላላ
ለማስገደል ቀጠሮ ያደረገውን ጋኔን ዛሬ እየሰማኝ ነው በኢየሱስ ስም እሳት አጋልጣለሁ ዛሬ አንድ ሰው ጮሆ ይጋልጣል ይበለኝ አይ ዛሬ ይመታል ይበለኝ ስሙኝ የሰዎች በአጠቃላይ ገዳይ ቢዝነስ የሚገል ስራ የሚገል ዴስቲኒ የሚገል ሩጫ የሚገል ህይወት የሚገለው መንፈስ ተከላላ የለሊት ነው አንዳንድ ሰዎች በሰላቢ መንፈስ ያስነሳቸው አካባቢውን ሁሉ ለመስለብና ያካባቢውን ገንዘብ ሁሉ ለመግደል ለሊት ላይ ተነስ ባህያ ጋል ቢሏል ጠንቋዩ የሚሰራው ከሞት መንፈስ ጋር ነው ከቀን በኋላ ስታዩት የናንተ ነገር ብን ይያለ እሱ ያበበ ይመጣል ለምን በለሊት እንኳን ሰው ቢዝነስ ገንዘብም ይገላል አንድ ሰው በጌታ በኢየሱስ ስም እጆቹን ያንሳ ዛሬ በለሊት በተሟረተሟርት በሞት መንፈስ ገንዘባችሁ ኢኮኖሚያችሁ ሰላማችሁ ኢቭን ጤንነታችሁ ዘመዶቻችሁ የተገደሉባችሁ ዛሬ በበቀል መንፈስ ያ የገደለባችሁን ጌታ ይገለዋል ዛሬ ኦ ኦ ኦ ኦ ኦ ኦ እጆቻችሁን አንሱ አንተ የለሊት መንፈስ በሉ ዛሬ አዛለው ወገብን ወጋለው ሊቀቅና ውጣ ከላይ ላይ ካወቃችሁት እጃችሁን ዘርግታችሁ በለሊት የሚመጣውን መንፈስ ሳታስሩት በኢየሱስ ደም ሳትሸፈኑ በፍጹም አትተኙም ለምን በለሊት የሚሰራ መንፈስ አለ ከመጣ ነፍስና ስጋ ይለያል ወጋውት ዛሬ አንድ ሰው ጮሆ የተወጋ ይሁን ይበል አዛሎ በሉ አንተ መንፈስ በሉ አንተ እርኩስ መንፈስ በሉ ከኔ ላይ ከቤቴ ላይ ከስራዬ ላይ ከአገልግሎቴ ላይ ከጆቼ ስራ ላይ አዛሎ ውጣ ጮሁና ውጣ በሉ እግዚአብሔር አምላክ ዛሬ እነኚህን እርኩሳን መናፍስቶች ይሰብራቸዋል ሲ አንድ ሰው ጮሆ አሜን ይበል አሜን ይጮህና አንድ ሰው አሜን ይሰበራል በሉ ለሊት የሚባለው ቃል በእንግሊዘኛው ሲታ አት ናይት ማለት ነው ምሽቶች ናቸው ለሊቶች ናቸው ከመንጋታቸው በፊት ሰው ከተኛ በኋላ ያለው ጠቅላላ ለሊት ይባላል ሁለተኛው ውድክት ላይ የሚሰራ መንፈስ ነው ውድክት ማለት ከለሊቱ ከሚድናይት በኋላ ከስድስት ሰዓት ጀምሮ እስከ ስምንት ሰዓት ባለችዋ ሰዓት የሚሰራ እርኩስ መንፈስ አለ። ይሄ መንፈስ በጣም ስፔሲፊካሊ በተለየ አጀንዳ እየተንቀሳቀሰ የሚሰራው መንፈስ አለ። መንፈሱ የሚመሰለው በሴት ነው። ሴት ነው የምትመስለው። የሴት መልክና አካል ነው የምትጠቀመው። ግን አደገኛ ነው በዚህ መንፈስ የተጠቃ ሰው ህይወቱ ከዛን ጊዜ በኋላ ሜስ በሜስ ነው የሚሆነው መጽሐፍ ቅዱስ ምሳሌ ምዕራፍ 7 ላይ ይሄ በውድቅት የሚሰራውን በሴት የምትመሰለውን መንፈስ በቀጥታ ይናገራል ኢየሱስ አዎ መናፍስቶች ናቸው እየተወጋ ነው ዝም በሉ እናንተ መንፈሱ እየተወጋ ነው ምክንያቱም ምን እንደነ ያብያቸዋለሁ እውነት ሲነገር ውሸት አይቆምም ገና ብዙ ነው የሚፈታ ውጪ ላይ ያለው አጋንንት እየተጨነቀ ነው ውስጥ ላይ ያለው እኔ እሳት ስጠራ እንዳለ ይደፋሉ ዛሬ አሜን ግን አሜን የሚል ሰው አላየውም ዛሬ አሜን በውድቅት የሚሰራ ሁለተኛው መጽሐፍ ምሳሌ ምዕራፍ 7 ከ9 ጀምሮ እንደዚህ ይላል ማታ ሲመሽ ውድቅትም ሲሆን እስቲ ውድቅት ሲሆን በሉ በለሊት በጽኑ ጨለማ እነሆ ሴት ተገናኘችው የጋለሞታ ልብስ የለበሰች ነፍሳትን ለማጥመድ የተዘጋጀች ይላል ማታ ሲመሽ ውድቅት ሲሆን በለሊት በጽኑ ጨለማ ሴት ተገናኘችው ይላል ለሴቶቹ ወንድ ነው የሚመስለው ለወንዶቹ ሴት ነው የምትመስለው የምትሰራው ውድቅት ላይ ነው የምትሰራው ከለሊቱ 6 ሰዓት እስከ 8 ሰዓት ነው የመጀመሪያ ስራዋ ሴቶቹን ወንድ ሆኖ መጥቶ እንደ ወንድ ይገናኛቸዋል
አብራቾ የተኛል ልክ እንደ ባል ወንዶቹን ሴት መስላ በሆነ ሰው ፊት ተመስሎ መጥቶ አብራቾ የተኛል ከሴት ጋራ ግንኙነት ሲያረጉ ወይም ሲገናኙ ወሲባዊ ተራክቦ ሲያረጉ ያያሉ ሴቶቹም ያያሉ ወንዶቹም ያያሉ መንፈስ በውድቅትም ይሰራ ይሄን ነገር እንዳያችሁ ብድግ ብላችሁ ሰዓት ብታዩ ከሌሊቱ 8 ሰዓት ወይ ሲያልቅ ነው ወይ ከ6 ሰዓት እስከ 8 ሰዓት ባለው በአንዱ ሰዓት ውስጥ ነው መፈታትም ይፈልግ ሰው በጌታ በኢየሱስም አይ ፕሮፌሳይ ዛሬ የእግዚአብሔርን ሰዓት ጠራለሁ ውጭም ውስጥም ያላችሁ በዚህ ሰዓት በኢየሱስም ነጻ ትወጣላችሁ አሜን ካንድ ሰው ላይ ዛሬ ጮሁና ይሰበራል በሉ ይሄ መንፈስ በተደጋጋሚ በህልም እየመጣ የሚገናኘው ወይም በውድቅት የሚሰራው መንፈስ ያገኘው ሰው በመጀመሪያ የሚሆነው ትዳሩን አደጋ ውስጥ ይጥላል ትዳር ካለው ትዳሩ ሩቅ አይሄድም ወይ ይፋታሉ ወይ ይባላሉ ብዙ እንደዚህ የሚያይ ባል ወይም ሚስት ባለበት ቤት ውስጥ ሰላም የለም በመኝታ ላይ እንደ ወንድ እንደ ሴት አብሮ መተኛት አይችሉም ባልና ሚስቱ ችግር ነው ወይ አልጋ ይለያሉ ይሄ መንፈስ ነው ዛሬ አሜን አላለም እዚህ ጋር አንድ ሰው አሜን የሚል ሰው አሜን ይበል እስኪ ይገለበጣል በሉ ሁለተኛው ገንዘብ የተባለ ነገር በህይወቱ ላይ ገንዘብ የተባለ ነገር አይባረክለት የፈለገ ገንዘብ ቢኖራት ከሆነ ጊዜ በኋላ ባዶ ትሆናለች ዜሮ ያረጋታል ዜሮ ያረጋዋል ቢሰራ ከሰው በላይ ይደክማል ግን ዜሮ ኢኮኖሚ የሚበላ መንፈስ ነው በሌሊት እንዲሚያይ ሰው በውድቅት የሚሰራ መንፈስ ነው ገንዘብ የሚበላ ነው ሚሊየን ብር ተሰጥቶት ከሆነ ጊዜ በኋላ የት እንደገባ እንኳን አያውቅ መንፈስ ነው በውድቅት የሚሰራ የፈለገ አቅም ቢኖረው የፈለገ አቅም ቢኖራት ችሎታ ቢኖራት ሌሎቹ ካጠገቧ ሽው ብለው ላይ ሲሆኑ እሷ እዛው ነው መንፈሱ ነው ዛሬ እግዚአብሔር አምላክ ወገባቸውን ይሰብራል ነኝ መናፍሶች በሌሊት የሚሰራ በሉ በውድቅት የሚሰራ በሉ እርኩስ መንፈስ ዛሬ በኢየሱስ ስም ወገባቸው ይወጋል ከላይ ላይ በሉ ይመታሉ እየገባችሁ ነው ወይ ልቀጥል ኦኬ እሺ ክብር ለጌታ ይሁን በውድቅት የሚሰሩ መናፍስቶች ናቸው ሶስተኛው በጨረቃ የሚሰራ መንፈስ ነው የጨረቃ መንፈስ የበሽታ መንፈስ ነው የጨረቃ መንፈስ ሽባ የሚያረግ መንፈስ ነው የጨረቃ መንፈስ እብድ የሚያረግ መንፈስ ነው የጨረቃ መንፈስ የሚጥል በሽታ የሚሰጥ መንፈስ ነው አራት ነገሮች ላይ ይሰራል የሚሰሩት በጨረቃ ነው ካወቃችሁ ተሰብራላችሁ እንዴት አወቀዋቸው የእግዚአብሔር ቃል ማቴዎስ ላይ አራቱንም ነገሮች ይናገራል ማቴዎስ ምዕራፍ 4 ቁጥር 24 ላይ ሽባንም ያረጉት መናፍስቶቹ ስሙኝ አንድ ሰው ተኝቶ ጧት ሲነሳ እግሩም እጁም ሽባ ይሆናል ወይም ግማሽ ለግማሽ ፓራላይዝ ይሆናል በጨረቃም ይሰራ ነው ይወጋል ይወጋል አሜን የበሽታ መንፈስ ይወጋል አሜን ማቴዎስ ምዕራፍ 4 ቁጥር 24 ላይ ዝናውም ወደ ሶርያ ሁሉ ወጣ በልዩ ልዩ ደዌና ስቃይም ተይዘው የታመሙትን ሁሉ አጋንንትም ያደሩባቸውን በጨረቃም የሚነሳባቸውን ሽባዎች ወደ እርሱ አመጡ ፈወሳቸው አጋንንት ያደረባቸውን በጨረቃ የሚነሳባቸው ምኖች ሽባዎች ልዩ ልዩ ደዌዎች ዛሬ አካላችሁ ላይ አድራሻ የተሳሳተ የጨረቃ መንፈስ ይባረራል አሜን ካንሰር ያመጣ ደዌ ያመጣ የጨረቃ መንፈስ ነው ወጋው በሉ ጮሁና አሜን ወጋው በሉ ጮሁና አሜን ወጋው በሉ ጮሁና አሜን ወጋው በሉ ጮሁና አሜን ማጋዲያ ቮሶ ፕሮዲያማ ሽባዎቹንም አጋንንት ያደሩባቸው በምን በጨረቃ የሚነሳባቸው ብዙ ሽባዎች ድዌዎች ወደ ኢየሱስ አመጡ እርሱ ምን አላቸው ፈወሳቸው እጆቻችሁን አንሱ ይሰማል በጨረቃ መተሰራ በሉ ሽባ መታረግ በሉ በሽተኛ መታረግ በሉ
ደዌ የምትሰጥ በሉ፣ በሽተኛ የምታረግ በሉ። አዛሉ ዛሬ ከላይ ላይ ውጣ፣ ይወጣል። ሌላው የጨረቃው የሚሰራው ያው መንፈስ ማቴዎስ ምዕራፍ 17 ላይ ቁጥር 15 ብዙ ጊዜ በእሳት ብዙ ጊዜም ወደ ውሃ ይወድቃልና ብሎ ሲናገር ታያላችሁ። 14ኛው ቁጥር ግን ወደ ህዝቡም ሲደርሱ አንድ ሰው ወደ እርሱ ቀረበና ተንበርክኮ ጌታ ሆይ ልጄን ማርልኝ፣ በጨረቃ እየተነሳበት ክፉኛ ይሰቃያል። ብዙ ጊዜ በእሳት ብዙ ጊዜም በውሃ ይጥለዋል። በምን የሚነሳበት? ይህንን ጨረቃ የሚጠቀሙ አጋንንቶች ዛሬ በኢየሱስ ስም እሳት ይበላሉ። አንድ ሰው አሜን አላለኝም? አንደኛው በምንድን ነው የሚሰራው? በሌሊት። ሁለተኛው በምንድን ነው የሚሰራው? በውድቅት። ሶስተኛው በምንድን ነው የሚሰራው? በጨረቃ። በሌሊት፣ በውድቅት፣ በጨረቃ። ጉድ ፈላበት ዛሬ። አንድ ሰው ጮሆ ጉድ ፈላብህ ዛሬ በሉ። እነቅልሃለሁ በሉ። እሰብርሃለሁ በሉ። በኢየሱስ ስም በሉ። እሰብርሃለሁ ዛሬ። ከኔ ላይ፣ ከትዳሬ ላይ፣ ከጤናዬ ላይ፣ ከስራዬ ላይ፣ ከቤቴ ላይ ትባረራለህ። በኢየሱስ ስም በሉ። አባርርሃለሁ። ውጣ በሉ። አሜን አሜን። አንድ ሰው አሜን ይበል። ሌላ ጊዜ ነግራቸዋለሁ። በቀትር የሚሰራ አለ፣ ፊት የሚያጣምም እብድ የሚያረግ የቀትር ጋኔን አለ፣ በምሳ ሰዓት የሚሰራ ያው በተለምዶ ታውቃላችሁ፣ እናቶች አባቶች ያውቋቸዋል። በፀሐይ አትውጣ ይላሉ ልጆቻቸውን። እውነት ውሸት? ጠራራ ፀሐይ ክቡ ክቡ አትበል። ብዙ ጊዜ ጠራራ ፀሐይ ላይ የሚሰሩ አሉ፣ ክርር ባለ ከቀኑ እኩሌታ ላይ። በተለይ በተለይ ሰዎች ብቻቸውን ሲሄዱ የሚሰሩ አጋንንቶች አሉ። እናንተ ከዚህ ሁሉ በላይ ናቸው። ዛሬ እነኚህን መናፍስቶች በኢየሱስ ስም እሰብራቸዋለሁ። እነኚህ አጋንንቶች ከላያችሁ ላይ ይሰበራሉ። አጠገባችሁ ያለው ሰው አንተ በሉት። እየተጨነክ ያለው እየጮክ ያለው በሽታ የሚያሰቃየ፣ ሽባነት የሚያሰቃየ፣ እብደት የሚያሰቃየ፣ በህልም የሚመጣ መንፈስ የሚያሰቃየ፣ የሌሊት ጋኔን፣ የውድቅት ጋኔን፣ የጨረቃ ጋኔን ዛሬ ከላይህ ላይ ከላይሽ ላይ ለመጨረሻ ጊዜ ይባረራል። ይባረር የሚል ሰው ጮሆ ይባረር ይበል። አሜን። እጆቻችሁን አንሱ። በኢየሱስ ስም እነኚህ እጆች ላይ እሳት ጠራው። ኃይል በላይ ላይ ነው በሉ። ኃይል በላይ ላይ ነው በሉ። እዚህ እጅ ላይ እሳት አለ። ዛሬ ገንዘቤን የበላ፣ ንግዴን የዘጋ፣ ቤቴን የበተነ፣ ትዳሬን ያበላሸ፣ ልጆቼን ያሰረ፣ በሽታ የጨመረብኝ፣ በሽታ የሰጠኝ ኤርኩስ መንፈስ በኢየሱስ ስም ዛሬ ከላይ ላይ ከላይ ላይ ይመታል፣ ይባረራል፣ ይመታል። እሳት በሉ እስቲ። ሃሌሉያ ሃሌሉያ ሃሌሉያ። ኦ ማማ ሪቫ ሼኬሮ ቫሲ ካፓራዲያማ። የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ። እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።